አርአያ መሆን ይቻሉ ሰዎችን ሪኮግኒሽን መስጠት ማወደስ ማክበር አንድ መልካም ድርጊት ከአካባቢ መጀመሩ መልካም ነውና በያዝኑ ሳምንት ኤርሚያስ ላቆ የማስተዋቂያና የሁነት አዘጋጅ በኮልፌ መላጣ ሜዳ ኮልፌ ቶርናመንት የተሰኘ ዝግጅት አካሂዶ ነበር። የዝግጅቱ ዓላማም ኮልፌ ተወልደውና አድገው አሊያም እድገታቸው ኮልፌ ሆኖ ለሀገር ታላቁ ለታይዋሉ ግለሰቦችን እውቅናና ሽልማት ማድረግ ነበር። ሽልማቱንና እውቅናውን ያገኙትም መምህርና ደራሲ ኃይለ መለኮት መዋዕል፣ ሻለቃ ወይን ሀረግ በቀለ፣ ረዳት ኢንስፔክተር ሰለሞን ዝናና አስረስ ወልዴ ናቸው። ይመር በኮልፌ ቶርናመንት አላማዎች ሁለት ናቸው። ይመር በኮልፌ ቶርናመንት ብለን እንግዲህ አምናን የጀመርነው በየአመቱ ሚካሄድ ቶርናመንት ነው። ሁለት ቤዚክ አላማዎችን የያዘ ነው። አንደኛው የጤናና የታዳጊ ቡድኖችን ውድድር ማካሄድ ነው። ሁለተኛው ነገር ደግሞ ለሀገራቸው ትልቁም ነገር የሰሩ አገራቸውን በጣም በትልቅ መድረክ ላይ ያስጠሩ ለማህበረሰባቸው ለተቋሞቻቸው አርአያ መሆን ይቻሉ ሰዎችን ሪኮግኒሽን መስጠት ማወደስ ማክበርና መሸለምን አላማ አድርጎ ነው ይሄ ውድድር የሚካሄደው ማለት ነው። በአሁን ላይ እያደረግን ያለነው ኮልፌና አካባቢው ላይ ያሉ ሰዎችን ሪኮግኒሽን መስጠትና ማክበር ነው። ይሄ ምንድነው ትልቁ ነገር ብለን እናስበው ሁሉም ሰው አካባቢው ላይ ያለውን ባለሙያ ወይም አካባቢ ያለው ነገሩን ያገለገለ ሰው እውቅና ሲሰጠው ሲያከብረው ሌላውም አካባቢ ይሄንን እየተለመደው ትሬንዱን እየወሰደው ይመጣል። እኔ እዛ አካባቢ እንግዲህ ከ1976 ዓመተ ምህረት ጀምሮ እስከ 79 የትምህርት ቤቱ አካባቢ ነበርኩ። ያስተማርኩት መሰረተ እድገት ትምህርት ቤት ነው። ከ1976 እስከ 86 ወይም 11 ዓመት ገደማ አስተምሬያለሁ። እና ትምህርት ቤቱንም አካባቢውም ተፈጥሮውን ወላጆችንም ተማሪዎችንም እጅግ በጣም ነው የምወዳቸው። ምንድነው መስፈርታችን? አሁን ለምሳሌ ዘንድሮን ብንመለከተው ክብር ለመከላከያ ሰራዊታችን በሚል መሪ ቃል ነው የውድድር የተዘጋጀው። የዕለቱ ልዩ ተሸላሚ ከሳቸው በቀር ያሉ ሶስት ሰዎች ከጸጥታ ተቋማቶች ነው የመረጥነው። አንደኛው ከመከላከያ ሰራዊት ነው፣ ሁለተኛው ከፌዴራል ፖሊስ ነው፣ ሶስተኛው ከአዲስ አበባ ፖሊስ ነው። ሽልማት ብዙ መልክ አለው። ያ የተሰጠኝ በመስተዋት ላይ የተጻፈ እናመሰግናለን የሚለው እቤት ነው የሚቀመጠው፣ ጠረጴዛ ላይ ወይም ደግሞ የሚያስፈልገው ቦታ ላይ ይቀመጣል። ሁለተኛ ካባ ሸልመውኛል። ሁልጊዜ እየለበስኩት መውጣ አይደለም፣ ካባው ቤት ነው የሚቀመጠው። ሶስተኛ የተሰጠ ገንዘብ አለ። ያንን ገንዘብ አንዳንድ እቃ ነው የምገዛበት፣ ወይም መጽሐፍትም ቁሳቁስም ልገዛበት እችላለሁ። እነኚህም ቤት ነው የሚቀመጡት። እጅግ በጣም ትልቁ ሽልማት ግን ከሁሉም ነገር አብሮኝ የሚጓዘው እናመሰግናለን ተብላ የተነገረችው ቃል ናት። የስጦታ ፈረስ ጥርሱ አይታይም ይባላል። ገና ግልገል ሊሆን ይችላል፣ ሰንበት ያለ ፈረስ ሊሆን ይችላል፣ ትልቅም የቆየ ሊሆን ይችላል፣ ሊያረጅም ይችላል፣ ጥርሱም የተነቃቀለ ሊሆን ይችላል። ስጦታው ነው ትልቁ ነገር፣ ክብሩ ነው። ለዛ ለሰውዬ ስትሰጠው አክብረህ የሰጠኸው ነገር ነው የሚታየው። በኮልፌ ታጥረን መቆየት አንፈልግም። ስንጀምር ጀምረነዋል፣ ነገር ግን ከፍ እያለ ሄዶ በከተማ ደረጃ የተለያዩ አካባቢዎችን ወጣቶች የሚያቀራርብ አንድ የሚያደርግ በዲሲፕሊንም በተለያየ መልኩም የሚያስተጋግዝ ለከተማዋም እድገት እንዲያገለግል አድርገን የምንሰራበትን ሁኔታ ለመፍጠር እያሰብን ነው። መተጋገዝ፣ መረዳዳት፣ መመሰጋገን እጅግ በጣም አስፈላጊ ነው። ከዚህ በተረፈ እንግዲህ ውለታ አድርገህልናል ብለው አመስግነው ያን ክብር ለሰጡኝ ተማሪዎችና በዝግጅቱ ላይ ለተሳተፉ ሁሉ ከፍ ያለ ምስጋና አቀርባለሁኝ። ተጨማሪ ለሌሎችም በዛ ግዳ ላይ ላልተገኙት እንደተገኛችሁት ቁጠሩ። በእናንተ ስም ምስጋና አቀርባለሁ። አመሰግናለሁ።
I'm